እግዚአብሔርን ስለ ዛሬው ቀን እናመሰግናለን እንደ ጌታ ፈቃድ የጀመርነውን ትምህርት እንቀጥላለን ባለፈው ሳምንት ስንጀምር የክርስትና ህይወታችን ሊመራ የሚገባው በኢየሱስ ክርስቶስ አስተማሪነት በመንፈስ ቅዱስ አስተማሪነት እንዲሁም ደግሞ በእግዚአብሔር አስተማሪነት እንደሆነ ከብሉ ኪዳን ጥቅሶችን በማንሳት አይተናል ከክርስቶስ ደግሞ ልንማራቸው የሚገባቸውንም ነጥቦች ለማየት ጀምረናል ትህትናን ከሱ መማር እንደሚጠበቅብን የዋነት ከእሱ እንደሚጠበቅን እንዲሁም ስለ ይቅርታ ከእርሱ ልንማር እንደሚገባ መማር ጀምረናል ዛሬ ስለ ይቅርታ የጀምር ነውን እንጨርስና ሌላኛውን ክፍል ደግሞ እንቀጥላለን ስለ ይቅርታ ስናነሳ እንግዲህ ክርስትና የተሞላው ይቅር በመባልና ይቅር በማለት ውስጥ እንደሆነ ከመጀመሪያው ክርስትናን ስንጀምር ጀምሮ እግዚአብሔር አምላካችን እኛን ይቅር ያለበትን እውነት በማንሳትና በዛ እውነት ላይ ደግሞ በመኖር በመመላለስ እኛም ለሌሎች የሚገባቸውን ምህረት በማድረግ መመላለስ እንደሚገባ ነው ያየ ነው አንድም ደግሞ ደግሞ እንዳንድናስታወስ የምፈልገው ነገር ብዙ አስተማሪዎች እንዳሉ ብዙ ተማሪዎችም ደግሞ አለን ብዙ የምንማር ደግሞ ከሆነ ከማን ምን እንደምንማር መቼ እንደምንማር ለምን እንደምንማር የተማር ነውን ደግሞ እንዴት በህይወታችን ልንተገብር እንደሚገባና ልናስቀረው የሚገባንን ደግሞ መለየት እንደሚገባን ግረ ማስታወስ ያስፈልጋል ሌላው በኢየሱስ ክርስቶስ ይቅር ባይነስር የምናየው ሌላኛው ተጨማሪ እውነት በማቴዎስ ወንገ 6 12 እና ምዕራፍ 14 ቁጥር 15 ላይ የእኛ በደል ይቅር እንዲባል የምንጠይቀው በሰዎች ላይ አንዳች ካለብን ይቅር ስንል ብቻ እንደሆነ ይናገራል ዚ አንድ ሰው ከእግዚአብሔር ይቅርታን መጠየቅ ካለበት ምረትን ከጠየቅ ካለበት መጀመሪያ እርሱ ለሰዎች ይቅር ማለት እንዳለበት ምረት ማድረግ እንዳለበት የተበደለውን በደል መተው እንዳለበት ወይም ደግሞ በዳዩም ቢሆን ተበዳይን ይቅርታ መጠየቅ እንዳለበት ምረት ከዛ ምንም መጠየቅ እንዳለበት የሚያሳይ ክፍል እንመለከታለን ማቴዎስ ወንጌል ምራፍ 18 ቁጥር 35 የእግዚአብሔር አምላካችን ቃል እንደዚህ ይላል ማቴዎስ 15 ከእናንተ እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ ያደርግባችኋል ይቅር ካላለ ያደርግባችኋል ማለት ይቅር አይላችሁ ማለት ነው ይቅር አይላችሁ ማለት ነው ይቅር መባል ካለብን በእግዚአብሔር እኛ እግዚአብሔር በተላችን ይቅር እንዲለን የምንወድ ከሆነ የምንፈልግ ከሆነ እኛ ቅድሚያ ይቅር ማለት አለብን ማለት ነው አሁን የምንነጋገረው ስለ ይቅርታ ሳይንስ አለም ስለ ይቅርታ እውነት ነው መኖር ስለሚገባን እውነት ነው የምንነጋገረው የይቅርታን ትርጉም አለም እየተናገርን ያለ ነው ከእግዚአብሔር ጋር ባለን ህብረት ባለን አንድነት እግዚአብሔርን በማምለክና በማገልገል ሂደት ውስጥ ወይም ኑሮ ውስጥ የእግዚአብሔር ልጅ በመሆኑና በእግዚአብሔር እውነት ውስጥ በመመላለሱ ውስጥ መበዳደል ቢመጣ መጎዳዳት ቢመጣ በምን መልኩ ነው መፈዋወስ የሚገባን ከሚለው አንጻር ነው እያየን ያለ ለራሳችን ፈውስ ስንል ለራሳችን ምረት ይቅርታ ስንል ሌላኛውን ደግሞ ይቅር ልንለው እንደሚገባ ነው መጽሐፍ ቅዱስ የሚያስተምረን ልኬታዊ ነው ይቅር ስንል ይቅር እንባላለን ይቅር ስንል ይቅር እንባላለን አንድ እውነት መረዳት አለብን እግዚአብሔር ዘንድ ችግር የለውም አይባልም ብዙን ጊዜ በእኛ ሚው ስናይ አንድ ሰው የሆነ ስተት እንኳን ቢሰራ ለምሳሌ ቀጠሮ የቀጠርነው ሰው ዘጊቶ መጥቶ ይቅርታ ቢጠይቃል ችግር የለውም እንላለን ችግር የለውም አይባለም ችግር አለው ምክንያቱም በዘገየበት ሰዓት ውስጥ ደቂቃዎች ውስጥ አዝነናል ተበሳጭተን ሊሆን ይችላል ያ ሰው በደረሰበት ሰዓት ዘገየው ይቅርታ ካለን ይቅር ብያለው ማለት የሚገባ ችግር የለውም አይባልም እግዚአብሔርም እንደዚህ የሚፈልገው ስናጠፋ ይቅርታ ስንጠይቅ ይቅር በለን ስንል ሌላኛው ደግሞ ይቅር ማለት ችግር የለውም አይባልም ችግር አለው አዝነናል ተከፍተናል ተጎድተናል ብዙ አስበናል ምናልባትም ደግሞ የገንዘብ ወጫ ወተን ሊሆን ይችላል ጊዜያችን አባክነናል በሐሳባችን ብዙ አስበን ሊሆን ይችላል ያኔ ነው እንግዲህ መፈወስ የሚያስፈልገን ችግር አለው እያደረ ቤደ ቁጥር እንደምንጎዳ ማሰብ ያስፈልጋል ይቅርታን ከጌታ ልንማር ይገባል በኃጢአታችን ብንናዘዝ ኃጢአታችን ይቅር ይለን ከአመፃ ሙሉ ሊያንፃና ሊያንፃን የታመነና ጻድቅ ነው ይውላል በቃ ከእግዚአብሔር ዘንድ ይቅርታ ለማግኘት ኃጢአትን መናዘዝ እንደሚያስፈልግሉ ከወንድሞችና ከእቶችም ይቅርታ ለማግኘት ይቅር ብሎ ምረትን መቀበል የሚቻለው ወይም መስጠት የሚቻለው በዳይ ተበዳይም ኃጢአቱን በደሉን ስህተቱን አስቀድሞ ሲናዘዝ ይቅርታ ሲጠይቀው እንደሆነ እናያለን ይህንን ልብ እንበል በክርስቶስ በኩል ይቅርታን በማግኘታችን ወይንም ይቅር በመባላችን ያገኘናቸው ጥቅሞች አለ ይህ በእኛ ማካከል እንደዚ ይሰራ ይቅር ስንባባል የሚመጣው መንፈሳዊ በረከት አለ እስኪ እንመለከተው እንመልከት የመጀመሪያው የምናየው ይቅር በመባላችን እግዚአብሔር ይቅር ስላለን በክርስቶስ ይቅር ስላለን ኃጢአታችንን ስለተወልን አልቆጥረውም ስላለን በእኛ ምትክ ለኃጢአት ይቅርታ የሚሆን መስዋዕት ክርስቶስ ስላቀረበልን የእግዚአብሔር ልጆች የመሆን ስልጣን አግኝተናል ይህ የይቅርታ ውጤት ነው የይቅርታ ውጤት ነው ሁለተኛው በቆሮንቶስ ምዕራፍ አምስት ቁጥር 17 እስከ አንድ እንደምንመለከተው አዲስ ፍጥረት ሆነናል በእግዚአብሔር ምህረትና ይቅርታ ምክንያት ሁለተኛ ቆሮንቶስ ምዕራፍ አምስት ቁጥር 17 እስከ አንድ ባለው ክፍል የእግዚአብሔር የአምላካችን ቃል እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ከ17 እስከ 21 ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል ነ ሁሉም አዲስ ሆኗል ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቅን የማስታረቅም አገሉ ከሰጠን ከእግዚአብሔር ነው እግዚአብሔር በክርስቶስ ሆኖ አለሙን ከራሱ ጋር ያስታርቅ ነበረና በላቸውንበደላቸውንም አይቆጥርባቸውም ነበርና ነበር በእኛም የማስታረቅን ቃል አኖረ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን እኛ በእርስ ሆነን እግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀ ነው ስለ እኛ አደረገው ስለ ምንድ የሚናገረው ክፍለ ስለ ይቅርታ ነው ስለ ማግኘት ነው ባገኘነው ነው ይቅርታ ደግሞ የእግዚአብሔር ልጆች ወይም አዲስ ፍጥረት ስለመሆን ነው የሚናገረው እግዚአብሔር ራሱን ከዓለም ጋር ያስታርቅ ነበር አስታራቂ ማካከል ላይ ነበረ ምረት እንድናገኝ ይቅርታ እንድናገኝ አዲስ ፍጥረት እንድንሆን ክርስቶስ በእኛ ምትክ በእግዚአብሔር ፊት መስዋዕት መሆን ነበረበት ለእኛም ደግሞ ይህንን ይቅርታ ወይቅርታ ወንጌል በመስ ሰውን ከእግዚአብሔር ጋር የማስታረቅ አገግሎ እንግዲህ ሰውን ከእግዚአብሔር ጋር በወንጌል ማስታረቅ የምንችል ከሆነ የማስታረቅ ስራ የምንስራ ከሆነ እኛ ደግሞ እርስ በርሳችን መታረቅ ግድ ነው እንስማማ ግድ ነው አዲስ ፍጥረት መሆን መብት ያገኘ ነው ያገኘ ነው ይህ እግዚአብሔር በክርስቶስ ከራሱ ጋር ስላስታረቀን በመሆኑ ማለት ነው ይህ የእኛም ሀላፊነት ነው ይቅር መባባል ሰላምን አለሁ ይቅር መባባል እረፍት አለው ሌላው ከክርስቶስ በክርስቶስ ይቅርታ ውስጥ ያገኝ ነው ከእግዚአብሔር ቁጣ ድንናል አምልጠናል ሮሜ ምዕራፍ አምስት ከቁጥር ስድስት እስከ 11 ባለው ክፍል ውስጥ እግዚአብሔር ገና አስቀድሞ ኃጢአተኞች በዘለኞች የነበርነውን ሰዎች ከቁጣው ትኩሳት እንዴት እንዳስመጠን ሲናገር እግዚአብሔር በምዕረቱ እንደጎበኘ በይቅርታ እንደጎበኘ ይናገራል ሮሜ ምራፍ አምስት ከቁጥር ስድስት ጀምሮ ገና ደካሞች ሳለን ክርስቶስ በዘመኖች ደርስ ስለ ኃጢአተኞች ሙቷልና ስለ ርጻር በጭንቅ ይገኛልና ስለ ቸርቸው ግን ሊሞት እንኳ የሚደፍር ምናልባት ይገኘውናል ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ጠላቶች ሳለን በልጁ ሞት ከእግዚአብሔር ጋር ከታረቅን ይልቁንም ከታረቅን በኋላ በህይወቱ እንድናለን ይህም ብቻ አይደለም ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን መታረቅን ስላገኘን ከእግዚአብሔር ጋር እርቅን ስላገኘን ሰላም ስለወረደ ከእግዚአብሔር ጋር በደላችን ይቅር ስለተባለ የእግዚአብሔር ቁጣ ከኛ ላይ ነዶ የነበረው ስለተነሳ በክርስቶስ መስዋዕትነት ምክንያት ህይወት ብቻ አይደለም የሚያገኝ ነው በእግዚአብሔር የምመካት ስልጣን መብት አግኝተላል ይቅርታ ምንማረው ይህንን ነው ማንም ሰው ምንም አይነት በደል ሊበድለን ይችላል ይቅር ማለት ግን ትልቅ ትልቅ መንፈሳዊነት ነው ይቅርታ መጠየቅም እንደዚሁ በድ ያለው አጥፍቻ ማለትም እንደዚሁ ትልቅ መንፈሳዊነት ነው ይቅርታ ሲጠየቅ ደግሞ ይቅር ብያለ ብሎ ደግሞ ምህረትን ማድረግ ደግሞ ከእግዚአብሔር የምንማረው ከኢየሱስ ክርስቶስ የምንማረው መንፈሳዊ ጥቅም ነው ስለዚህ እግዚአብሔር እናመሰግናለን ቁጣው የነደደው እግዚአብሔር የበረደውና ይቅርታ ነገኝለው በክርስቶስ በኩል ነው እኛም ይህን በሕይወታችን ተግባራዊ ማድረግ አለብን ልንማር የሚገባን ከኢየሱስ ክርስቶስ ይህ ነው ትልቁ እውነት ምህረት ይቅርታን ማድረግ በይቅርታ ውስጥ የምናገኘው ሌላኛው ጥቅም ከመለኮት ጋር ህብረት የማድረግ በር ተከፈተልን አንደኛ ዮሐንስ ምራፍ አንድ ከሶስት ጀምሮ ስንመለከት ህብረታችን ከሀብ ከልጁም ከኢየሱስ ክርስቶስ ጋር ነው ይላል ታርቀናል እርቅ ማለት እርቅ ማለት የመጀመሪያውን ህብረት የመጀመሪያውን ፍቅር በተሻለ መልክ ማደስ ማለት ነው ታሪቅ ያለውና ወይም ቅርብ ያለው ከዚህ በኋላ አንገናኝም ጨርሶ ነው ፊትን ላይ አልፈልግም አያተርም እርቅ ማለት ህብረትን ማደስ ማለት ነው በአዳም ምክንያት የነበረንን መለያየት በክርስቶስ በኩል የተገኘው ሰማያዊ እርቅ እንደገና መልሶ እኛን ከመለኮት ጋር ህብረት እንድንፈጥር አስችሎናል እርቅ ማለት ህብረትን መቀጠል ማለት ነው በተሻለ ሁኔታ በሚበልጥ ሁኔታ ህብረትን ፍቅርን ማደስ ማለት ነው እግዚአብሔር በአዳም ያጠነውን ህብረት በክርስቶስ ይመልስልን የተሻለ ህብረት ነው የሚበልጥ ብረት ነው በየደንገነት ከነበረው ብረት ከነበረው አንድነት እግዚአብሔርና ሰው ከነበራቸው ህብረት በሚበልጥና በሚሻል መልኩ በክርስቶስ በኩል የመጣልን እርቅ ህብረት አስገኝቶልናል ይህንን እውነት ሁሉ ጊዜ መለማመድ ያስፈልጋል ይቅር ማለት ተበድሎ ይቅርታ መጠየቅ በድሎ የመንፈሳዊነት ምልክት ነው መንፈሳዊ ምልክት ነው የትም ብንሄድ ሸሽተን ብንሄድ ከበደልነው ሰው ርቀን ብንሄድ የበደለንን ለዓለማ የተፈለገውን አገር ሰፈር ምለውጥ ያንን መንፈሳዊ ህይወት ማግኘት አንችልም ይቅር ማለት አስፈላጊ ነው ምረት ማድረግ አስፈላጊ ነው አስፈላጊ ነው ለዚህ ነው ጴጥሮስ ስንት ጊዜ ይቅር እንበል ሲል ጌታ ክርስቶስ ሰባት ጊዜ ሰባ ይለዋል ጴጥሮስ በጣም ብዙ ነበር ያለው ሰባት ጊዜ ይቅር እንበለው ያለ ሰባት ጊዜ ብቻ ሰባት ጊዜ ብቻ ኢየሱስ ግን አበዛው ሰፊ አደረገው ምቅርታ ገደብ የለውም ይቅርታ በክርስቶስ ሞት የተገኘ ነው ስለዚህ እግዚአብሔር በምን በኩል ነው ይቅር ያላችሁ ብንል ገደብ በሌለው በክርስቶስ መሰጠት መሰጠ ስለዚህ የእኛ ሚቅርታ ልኩ ያሙን አለበት የተማርነው ከክርስቶስ ይህንን ስለሆነ የተማርነው ከክርስቶስ በቁጥር የማይለካ በሁኔታ የማይለካ ከመልኮት ጋር ህብረት ልናደረግ የምንችልበት የእግዚአብሔር ልጅ መሆን ስልጣን የምናገኝበት ከቁጣ የምንድንበት እንዲሁም ደግሞ አዲስ ፍጥረት የምንሆንበት ትልቅ የቅርታ ፍሬ ስለሆነ በእኛ ያየ ነው ይህንን እኛም በህይወታችን መለማመድ አለብን ከክርስቶስ ንማር ከክርስቶስ እንማር ምረትን ይቅርታን እንማራለን ክርስቶስ እንማር መተውን መርሳትን እንማራለን ክርስቶስ ዋጋ ከፍሎ ነው ይቅር እንድንባል ያደረገልን እኛ ዋጋ መክፈል ሲገባን እሱ በገፈለልን ዋጋ ይቅርታን ከእግዚአብሔር አግኝተናል ስለዚህ የተጠራንለትን እውነት የተመረጥንለትን እውነት ክርስቶስ ስለኛ የሞተበትን እውነት ለመድረስ ለመውረስ አንዱ ልናደረግ የሚገባን ነገር ቢኖር ከእግዚአብሔር ይቅርታ የምናገኝበትን የእግዚአብሔር ምረት ቸርነትና ይቅርታው የሚገለጥበትን የመጀመሪያውን ቅድሚያ ይቅርታ የማድረግን ልምምድ መማር መተግበር ይጠበቅብናል ሌላው ከክርስቶስ እንድንማር ክርስቶስ ከኔ የተማሩ ያለው በፊልጵስስ ምራፍ ሁለት ከአንድ እስከ አስራ አንድ የምናየው እንዲላክፍልና ያለን መታዘዝን ነው መታዘዝ በክርስትና ህይወት አንዱ ተራራ ሆኖ ወይም ደግሞ በሰው ልጅ አንዱ ተራራ ሆኖ አስቸጋሪ ልንወጣ ማንችለው ነገር ቢኖር መታዘዝ የሚለውን ነገር ነው ክርስቶስ ራሱ ወደዚህ ያለ መጥቶ ለመሞት ምክንያት የሆነው ነገር ከአባታችን ከአዳም የተነሳ የገባው የአለመታዘዝ ውጤት ነው ሁለት ትልልቅ ሰዎች አሉ መጽሐፍ ቅዱስ የሚነግረን ሮሜ ምዕራፍ አምስት ላይ ምድራዊው አዳም ባለመታዘዝ ሞት ስቃይ አሁን ያለንበት ጭንቀት ወደ ምድር እንዲገባ ያደረገው ሰማያዊ ደግሞ አዳም ለሰው ልጅ ህይወት ረፍት ሰላም እንዲሆን ያደረገልን እርሱም ኢየሱስ ክርስቶስ በምድራዊው አዳም አለመታዘዝ ምክንያት አለመታዘዝ ምክንያት ወደዚህ ዓለም መከራ እናቃለን በሰማያዊው አዳም ምክንያት ደግሞ ምን አይነት ረፍት እንደገባ ሮሜ ምራፍ አምስት ላይ እንመለከታለን እስኪ ሮሜ ምራፍ የእግዚአብሔር ቃል አብረን እናንብ ከላይ ያለውን እናንተ ታነቡታላችሁ እኔ ከቁጥር 18 ጀምሮ ያለውን አነባለሁ እንግዲህ በአንድ በደል ምክንያት ፍርድ ለክኖኔ ወደ ሰው ሁሉ እንደመጣ እንዲሁም በአንድ ጻድቅ ምክንያት ምክንያት ስጦታው ህይወትን ለማጽደቅ ወደ ሰው ሁሉ መጣ በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ሁሉ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ በደልም እንዲበዛ ህግ ጭምር ገባ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስ የተነሳ በጽድቅ ምክንያት ለዘላለም ህይወት ይነግስ ዘንድ ከመጠን ይልቅ በለጠ ላል ሁለት ሰዎችን እንመለከታለን ከምድራዊ የሆነው አዳምን እንመለከታለን ከሰማዩ ደግሞ የሆነውም ክርስቶስን እንመለከታለን በአዳም መታዘዝ ምክንያት ብዙዎች ኃጢአተኞች ሆኑ ኃጢአት ደግሞ ወደ ሞት አደረሳቸው በሰማዩ አዳም በክርስቶስ ምክንያት ደግሞ በእሱ መታዘዝ ደግሞ ህይወት ለሁላችን ደረሰ እንመለከታለን በዘፍጥረት ምራፍ ሶስት ላይ እግዚአብሔር አዳምም በምራፍ ሁለት እንዳት በላ ያለውን የዛፍሬ በመብላቱ ከአዳም ከየዋን ጋር ምራፍ ላይ የደረሰብንን ወይም ደግሞ የደረሰበትን የእግዚአብሔር ቁጣ እንመለክታለን ከዛ በፊት ግን ከዛ በፊት አዳም ከእግዚአብሔር ፊት በሸሸ ጊዜ በተደበቀም ጊዜ እግዚአብሔር አዳምን ይፈልገዋል አዳምን ይፈልገውና ስለመሸሸጉ ሲያናግረው አዳም እንደዚህ አለ እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ከገነቱ ሲመላለስ ሰሙ አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች ማክ ተሸሸጉ እግዚአብሔር አምላክም አዳምን ጠርቶ ወዴት አለው ቁጥር አስር እርሱም አለ በገነት ድምፅህን ሰማ ራቁቴን ስለሆን ፈራው ተሸሸኩ ቁጥር 11 እግዚአብሔርም አለው ራቁቴን እንደሆንህ ማነገረ ከእርሱ እንዳትበላ ካዘዝኩ ዛፍ በውኑ በላን ቀላል ነው ጉዳዩ አልታዘዝከኝም ወይ ነው ጥያቄው አልታዘዝከኝም ወይ እኔ እንዳዘዝኩን ትዛዝ እንዳታደርግ ያልኩውን ትዛዝ ጣስክ ወይ ጣስክ ወይ አዳም አሁን ጥሻለሁ አላለም ከእኔ ጋር እንድትሆን ሰጠኝ ሴት እርሷ ከዛፉ ሰጠችኝና በላው ለአዳም አለመታዘዝ ምክንያት አድርጎ ያቀረበው ሚስቱን ነው አንዳንድ ምክንያቶቻችን ምክንያት የመሆን አቅም አይኖራቸውም አንዳንድ ምክንያቶቻችን ምክንያት የመሆን ብርታት አይኖራቸውም የተጠየቀው ካዘስኩ ትእዛዝ ወጣ ነው የመለሰው መልስ ደግሞ ትእዛዝን ጣስኩ አደለም የሚለው በግልጽ ጥሽ አለው የሚለው የሰጠኝ እርሷ እርሷ ከዛ ውስጠሽኛ በላሁ እንግዲህ በዚህን ሰዓት ነው ቅድም ያነበብነው የሮሜ ምራፍ አምስት ሞት የተባለው ኃጢአት የተባለው ነገር ሞትን አጅቦ ወደ ሁሉ እንደመጣ መጽሐፍ ቅዱስ የሚነግረን እግዚአብሔር ችግር የለውም ልክ ነው ሔዋን አታላ ነው ወዋን አባብላ ነው ሔዋን ደግሞ በእባብ ተባተታላ ነው ችግር የለውም አላለም እግዚአብሔር ላለመታዘዝ የምናቀርበው ምክንያት ምክንያት መሆን አይችልም ለማመጻችን የምናቀርበው ምክንያት ምክንያት መሆን አይችልም ለውድቀታችን የምናቀርበው ምክንያት ምክንያት መሆን አይችልም ምክንያቶቻችን በራሳቸው ምክንያት ሆነው እግዚአብሔርን ማሳመን አይችሉትም የተጠየቅነው ጥያቄ ታዘኛል ወይ ነው መታዘዝን ደግሞ የምንማረው ከአዳም ከሆነ ቅዱሳን እንወድቃለን በአዳም ውስጥ የነበረው የእሽታ የመታዘዝ ለእግዚአብሔር የማድረግ አታድርግ የተባለውን የመተው ጉዳይ ሳይሆን ያለመታዘዝ ስለሆነ አመፃ ስለሆነ እግዚአብሔር በምንም መልኩ ቅድም እንደተናገርኩት ችግር የለውም አንተ አደለም ያጠፋው ሚስትናት ብሎ እግዚአብሔር ሚስቱ ጋር አልሄደም አዳምን አልተው ለምን ምክንያቱ ምክንያት የተባለው እንዳት በላ ነው እንጂ ሰው ከሰጠ ብላ አልተባለም እንዳት በላ ተባለ እንጂ በእጅ ቀጥፈ ካልበላ ሰው ቀጥፎ ከሰጠ ችግር የለውም አልተባለም መታዘዝ ማለት ለእግዚአብሔር መታዘዝ ማለት ምክንያት አልባ እሺ ማለት ነው ምክንያት አልባ መታዘዝ ማለት ምክንያት አልባ ለእግዚአብሔር ፈቃድ መኖር ማለት ነው መታዘዝ ማለት ምክንያት አልባ ከውድቀት ራስን ጠብቆ በእግዚአብሔር አሳ መኖር ማለት ነው ቅዱሳን ሁለቱን ሰዎች ነው የሮሜ ሰዎች የሮሜ መጽሐፍ የሚያወዳድርልን ከሰማይ የመጣው ኢየሱስ ክርስቶስ አምላክ ስለሆነ አይልም በምድር ላይ በነበረበት ጊዜ የብራያን መጽሐፍ ጸሐፊ በተቀበለው መከራ መታዘዝን ተማረ የሚለን በመከራው ሰው በመጣ ጊዜ በመታዘዝ ውስጥ ነው ያለፈው እሺ በማለት ውስጥ ነው ያለፈው ስለዚህ ይህን እውነት እኛ ከክርስቶስ መማር አለብን ላለመታዘዛችን ምክንያቶቻችን ምክንያት መሆን አይችሉም ለአመፃዎቻችን ምክንያቶቻችን ምክንያት መሆን አይችሉም የእግዚአብሔርን ሀሳብ ተላልፈን ለመሄዳችን ምክንያቶቻችን ምክንያት መሆን አይችሉም እግዚአብሔር አታድርጉ ብሎ ላደረግነው ነገር አትሁኑ ብሎ ለሆነው ነገር አትሄድ ብለን ለየድንበት መንገድ እግዚአብሔር ችግር የለውም በዚህ ተጽዕኖ ምክንያት ነው በዚህ በዚህ ምክንያት ነው ብሎ እግዚአብሔር ለምክንያቶቻችን እውቅና አይሰጥም እግዚአብሔር እውቅና የሚሰጠው ለተናገረው ቃል ብቻ ነው ለትዛዙ ብቻ ነው እውቅና የሚሰጠው ምን ብሎናል እግዚአብሔር ምን ትናግሩ እግዚአብሔር አታድርጉ ብሎን ምን ነግሩን ያውቃል ስንቴስ ወድቀ እናቃለን ስንቴስ በአመፅ ሄደን እግዚአብሔር ባላለን መንገድ ሄደን ተው አድርገን ተመለሱ ያለን አንመለስም ብለን አምፀን ስንት ጊዜ ዋጋ ክፍል እናቃለን ምክንያት ሰተናል ምክንያቶቻችን ምክንያት አይችሉም ምክንያቶቻችን እግዚአብሔርን አዎ አያሰኙትም ምክንያቶቻችን እግዚአብሔርን አዎ ልክ ነው ከአቅም በላይ ሆኖ ነው ቸግሮ ነው ጨንቆ ነው አይልም እግዚአብሔር ሚስታ ነው ሴጣን ታሏችሁ ነው አይልም እግዚአብሔር ምክንያቱም አትብላ ሲለው ሰይጣን እንዳለ ይታወቃል አትብላ ሲለው ህዋ እንዳለች ይታወቃል ሔዋንም አትቢ ስትባል ሰይጣን እንዳለ አተላይ እንዳለ ይታወቃል ምንም አይነት ፈተና በማይኖርበት ሁኔታ አይደለም እግዚአብሔር አታድርጉ ያላቸው ስለዚህ እግዚአብሔር መታዘዝን ከክርስቶስ እንድንማር ይፈልጋል መጽሐፍ ቅዱስ ላይ በብዙ ቦታ ስንመለከት መታዘዝ እሺ ለእግዚአብሔር እሺ ማለት የበረከት የበረከት ምክንያት ሲሆን አለመታዘዝ ደግሞ የቅጣት ወይም ደግሞ የውድቀት ምክንያት ሲሆን እንመለከታለን አለመታዘዝ የአዳም የክርስቶስ መታዘዝ የሁለት ፅንፍ አለም እንድንሆን ሰዎች የሁለት ዓለም ፅንፍ ዓለም ሰዎች ሉ አድጎናል በአንዱ በኩል የሙታን ልጆች የሞት ልጆች በሌላ በኩል ደግሞ የህይወት ልጆች አድጎናል ህያዋ እንድኖ አድጎናል ስለዚህ እኛ ያለነው አሁን በየትኛው ነው በክርስቶስም ሆነን ባለመታዘዝ ነው ያለነው በሁለት ዓለም ውስጥ ያለ ነው በአንድ በኩል የመታዘዝ የክርስቶ በአንድ በኩል ደግሞ ያለመታዘዝ የዲያብሎስ ወይም ደግሞ የአዳም ልጆች ሆነን ከሆነ ጥንቃቄ ማድረግ ያስፈልጋል መዳናችን ዋስትናችን ነው ወይ ባለመታዘዝ ከቀጠልን በክርስቶስ ማመናችን ዋስትናችን ነው ወይ በአለመታዘዝ ከቀጠልን በአመፅ ከቀጠልን የክርስቶስ ሞት የክርስቶስ መቀበር ከሞት መነሳት ዋስትና ሊሆነ ይችላል ወይ በአመፅ ባለመታዘዝ ከቀጠልን ይህንን የእግዚአብሔርን ቃል በጥንቃቄ በመመርመር መልስ መስጠት ያስፈልጋል በየትኛውም የመጽሐፍ ቅዱስ ክፍል በመታዘዝ ምላሽ ሲሰጥ በረከት ነበረ ባለመታዘዝ ምላሽ ሲሰጥ እርግማን ነበር ተቀያይሮ አያቅም የግራ ወደ ቀኝ የቀኝ ወደ ግራው ተቀያይሮ አያቅም እግዚአብሔር ላለመታዘዛችን የምናቀርበው ምክንያት ምክንያት አድርጎ በመቀበል ችግር የለውም ብሎ ባልኮ አያቅም መጽሐፍ ቅዱስ ላይ ሁል ጊዜ አለመታዘዝ ዋጋ ያስከፍላል በአንደኛ ሳሙኤል ምራፍ 3 ጀምሮ ቁጥር ሳሙኤል ሳውልን አላበጀም አምላክ እግዚአብሔር ያዘዘን ትእዛዝ አልጠበክም ዛሬ እግዚአብሔር መንግስትን በእስራኤል ላይ ለዘላለም አጽንቶት ነበር ቁጥር 13 አልጠበክም ትእዛዙን አልጠበክም ፍቃዱን አልጠበክም እግዚአብሔር ለእስራኤል የዘላለም መንግሥት እስከ ልክ ንጉሥ አድርጎ ነበር ግን ባለመታዘዝ ምክንያት የተሰጠህን ዕድል የንግስና እድል የህይወት ዘመን ንግስና በህይወት ዘመን ለረጅም ዘመን እንድትነግስ የተሰጠን እድል አጣ ይለዋል ባለመታዘዝ ምክንያት ቁጥር ሳሚን ወደ ሳኦል መጣ ሳኦልም አንተ ለእግዚአብሔር የተባረኩን የእግዚአብሔርን ትዛዝ ፈጽም ያለው አለው ሳኦልም ሳሙኤልን ህዝቡን ስለፈራው ቃላቸውን ስለሰማው የእግዚአብሔርን ትዛዝና የአንተን ቃል ተላልፍ ያለው ደግሞ አለመልሶ እንደገና ተላልፍ እግዚአብሔር እንደገና በአንድ በኩል ትዛዙን ፈጽም ያደርጋል በሌላ በኩል ደግሞ ተላልፍ ያለው ይላል እንግዲህ እንግዲህ ትዛዙን ከፈጸመም በረከት ምንም ጥርጥር የለው ትዛዙን ደግሞ ባለፈጸሙ ቅጣት ምንም ጥርጥር የለውም በምንም አይነት መልኩ እግዚአብሔር ውሳኔውን አይቀያየረም ላልታዘዘ በረከት ለታዘዘ ደግሞ እርግማን በእግዚአብሔር ዘንድ የለም ከክርስቶስ ልንማር የሚገባው አንዱ ነው ሰው ሆኖ በመጣ ጊዜ የባሪያን መልክ ይዞ በመጣ ጊዜ ዝቅ ብለው በመጣ ጊዜ በመታዘዝ ባደረገ ጊዜ እኛ ከእርሱ እንድንማር ነው እርሱ ይህን ያደረገው ፍልጵስዩስ ምራፍ ሁለት ላይ ይህን መግደም ልብ እንበል ልብ እንበል ክርስቶስ በምድር በሰው ማንነት በነበረ ጊዜ የባሪያን መልክ ይዞ በመጣ ጊዜ ፍልጵስዩስ ምራፍ ሁለት የሚነግረን አስገራሚ እውነት እንደዚህ ይነበባል በክርስቶስ አንዳች ምክር ቢሆን የፍቅር መጻናት ቢሆን የመንፈስ ህብረት ቢሆን ምረትና ርራይ ቢሆኑ ደስታ ፈስሙልኝ በአንድ ሀሳብ ተስማሙ አንድ ፍቅር አንድ ልብ አንድ ሀሳብ ይሆንላቸው ለወገን ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ ነገር ግን እያንዳንዱ ባልንጀራው ከእርሱ ይልቅ እንዲሻል በትትና ይቁጠር ይቁጠር እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ከሱ ተማሩ ከሱ ተማሩ ከሱ ተማሩ ዝቅ ማለትን ከሱ ተማሩ ለወንድሜ ለእቴ በማለትም ከእርሱ ተማሩ ይለንና ቁጥር ስድስት እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ለሞትም የውም የመስቀል ሞት እንኳ የታዘዘ ሆነ ግሩም ነው የኢየሱስ ክርስቶስ ተግባር ክንውን የህይወት ምሳሌነት ልንማረው የሚገባው ከእርሱ ህይወት አስገራሚ ነው አስደናቂ ነው እያለን ያለው በክርስቶስ ኢየሱስ የነበረ ሐሳብ ራስን ለሌላው አሳልፎ የመስጠት የመታዘዝ ሕይወት ለእግዚአብሔር ፈቃድ ራስን የመስጠት የመታዘዝ ሕይወት እግዚአብሔርን ፈቃድ ለመከወን የእግዚአብሔርን ዓላማ ለመከወን በመታዘዝ ራስን የመስጠት ሕይወት በናንተም ደግሞ ይኑር ከማን ነው የምትማሩት ይለናል እንግዲህ ከክርስቶስ መታዘዝን ካልተማር ከዲያብሎስ ትቤት እንማራለን ከክርስቶስ መታዘዝን ካልተማር ከሐሰት መምራን ትቤት እንማራለን ከክርስቶስ መታዘዝን ዝቅ ማለትን ካልተማርን ከሌሎች ከሌሎች አመፃን እንቢተኝነትን እንማራለን ዝቅ ማለትን ካልተማርን በመታዘዝ መውረድን ካልተማርን ከክርስቶስ በመታዘዝ በጉልበት አደለም ሰው ነው የመጣው በጉልበት አደለም የመስቀል ላይ ሞት ለመቀበል የመጣው በማስጨነቅ አይደለ በጉልበት አይደለ ዋ ተብሎ አይደለ በመታዘዝ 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 ምን ነው በዚህ ክፍል ውስጥ ብሎ በመታዘዝ ባሪያ መሆኑ ነው መጣ በመታዘዝ ከሰውም ዝቅ ብሎ መጣ በመታዘዝ አምላክነቱን ሙሉ ክብሩን ሙሉ ስልጣኑን እንደተቀማ ተቀማ አልቆጠረ በመታዘዙ ምክንያት ከሁሉም ደግሞ አለ ጻፊው የመስቀል ሞት እንኳ ሊቀበል ታዘዘ ይለናል ግሩም ነው በእውነት ከክርስቶስ ይህንን ከተማርን እኔና እናንተ ፍሬያማዎች ነን ከክርስቶስ መታዘዝን ከተማርን እኔና እናንተ ነን ከክርስቶስ ሁለንተናዊ መሰጠትን በመታዘዝ ውስጥ ያለውን ሁለንተናዊ መሰጠት ከተማርን እዚህ ቀረ ይሄ የቀረ የማይባል መሰጠትን ከተማርን እኔና እናንተ ትርፋማዎች ነን በዚህ ምክንያት ደግሞ እግዚአብሔር ያለልክ ከፍ ከፍ አደረገው ከስምም ሁሉ በላይ ያለውን ስም ሰጠው ይህም ስም በሰማይና በምድር ከምድርን በታች ያሉት ሁሉ በኢየሱስ የሚንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው መታዘዙ ያመጣለት ክብር መታዘዙ ያመጣለት ሞገስ መታዘዙ ያመጣለት የስሙ መገለጥ እጅግ በጣም ያስገርማል በታዘዝን ልክ ዝቅ ብለን ለእግዚአብሔር ፈቃድ ከክርስቶስ በተማርነው እውነት በታዘዝን ልክ እግዚአብሔር በኛ ህይወት የሚሰራው የሚገልጠው የሚያደርገው መለኮታዊ ነገር አለ ፈቃዱን ሐሳቡን ለመግለት እግዚአብሔር እኛ እንደምንለው እግዚአብሔር ደግሞ ማክበርም ካስፈለገ እኛን ለማክበር እግዚአብሔር አይቸገርም ከታዘዝን እንደ ክርስቶስ ኢየሱስ ክርስቶስ እንዳለን ዝቅ ብለን ከታዘዝን እሺ እሽታችንን በተግባር መግረጥ ከቻልን እሺ ካልን ልክ ሳሆል እንዳለ አንተና እግዚአብሔርን አልታዘዝኩም አለ በኋላ መጀመሪያ ግን ታዘ የተናገረው እሺ ማለት ሳይሆን በተግባር ደግሞ በመታዘዝ የእግዚአብሔርን ፈቃድ ለማድረግ ስንወስን እውነት ለመናገር በብዙ ትግል ያላገኘ ነው ክብር በመታዘዝ ውስጥ እናገኘዋለን እውቅናን በብዙ ትግል ያላገኘውን በመታዘዝ ውስጥ እናገኘዋለን እውቅና አለም ለእግዚአብሔር ችግር ዝና አለም ለእግዚአብሔር ችግር እኛን ከፍ ማድረግ ለእግዚአብሔር ችግር ለእግዚአብሔር ተግዳሮት የሚሆንበት የእኛ በእግዚአብሔር ፊት እንደ አገልጋይ እንደ ክርስቲያን እንደ ክርስቲያን ሰው ዝቅ ማለት አለመቻላችን ነው በመታዘዝ ይህንን ቅዱሳን በእግዚአብሔር ፊት እንትናስብ እፈልጋለሁ ምን ያለው በመታዘዝ እየተባረክን ያለ ነው ምን ያለው ባለመታዘዝ ንሞ ተቀጣን ያለ ነው ምን በመታዘዝ ኢኮኖሚካል በረከት እያገኘ ያለ ነው በምድራዊ በረከት ምን ያለው ባለመታዘዝ ደግሞ ዋጋ እየከፈል ያለ ነው ምን ያህል በመንፈሳዊ ህይወታችን በእግዚአብሔር ፊት ለእግዚአብሔር እውነት ለእግዚአብሔር ሀሳብ ለእግዚአብሔር ድምፅ ለእግዚአብሔር ቃል በመታዘዝ እየተባረክን ፍሬያማ እየሆንን እየሄድን እያለ ነው ወይንስ ባለመታዘዝ በእግዚአብሔር ተቃራኒ መንገድ እየድን እንደ ቅድሙ አዳ። ሞትን በሕይወታችን ላይ እያመጣን ፍርሃትን በሕይወታችን ላይ እያመጣን የአዳም አለመታዘዝ ለዓለም ሁሉ ጉዳት እንደሆነ የእኛም ደግሞ አለመታዘዝ አለምን እንኳን ሁሉ ባገኝ እኛን ግን ይጎዳናል ቤተሰቦቻችን ይጎዳናል ጓደኞቻችን ሊጎዳ ይችላል ቤተ ክርስቲያንንም ሊጎዳ እንደሚችል ማሰብ ያስፈልጋል ስለዚህ ክርስቶስ ሲናገር እንደዚህ አለ እኔ ከራሴ አልተናገርኩምና በሚያገለግልበት ዘመን በምድር ላይ ሲያገለግል እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን የምናገረውንም ትእዛዝ ሰጠኝ ይላል ዮሐንስ ወንጌል 1249 ክርስቶስ ወደ ምድር ሲመጣ ሰው ብቻ ሳይሆን ባሪያ ሆኖ መጣ የመስቀል ሞት ታዘዘ በአንድ በኩል በሌላ በኩል ደግሞ አገልግሎቴ ትምህርት የራሱ አብ የሰጠኝን ያዘዘኝን ነው የማስተምራል ወገኖች እውነን ለመናገር ይሄ በጣም ትልቅ ፈተና ለኛ በተለይ ደግሞ ለአገልጋዮች ፈተና ነው አገልጋይ ሆናችሁ የምትሰሙኝ ይህንን እውነት እግዚአብሔር እንድናስተምር እንድንሰበክ የነገረን ነው ወይ እያደረግን ያለ ነው ክርስቶስ እግዚአብሔር ያዘዘኝን ነው የማደረገው አለ ታዝዤ የመጣሁትን ነው የማስተምረው ይውላል ይህ አስገራሚ ምስክርነት ነው አስገራሚ ማንነት ነው ፍጹም መታዘዝን የሚያሳይ ነገር ነው ለመለኮት ጉባኤ ታዞ ሲመጣ ለመስቀል ሞት ብቻ አልነበረም ከዛም በፊት ትምህርቶቹ እሱ እንዲያስተምር የታዘዘውን እንደሆነ ይነግረናል ዮሐንስ ወገ ምራፍ 8 ቁጥር 28 ላይ ስለዚህ ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያን ጊዜ ታውቃላችኋላቸው እሱ እንዳስተማረኝ እኔ ያስተምራለሁ አለ ማን እንዳስተማረን ነው እያስተማረን ያለ ነው ከማን ተምረን ነው እሱ አብ አስተምሮኝ ካለ መለኮታዊ ጉባኤ አስተምሮኝ እሱን ነው ማስተምረ ካለ ከራሴ አይደለም ካለ እኔና እናንተ ደግሞ ከማን ተቀብለን ነው የምናስተምረው ማን ያዘዘን ነው የምናስተምረው በእውነት ትዛዙን በአግባቡ እየፈጸምን ያለ ነው ያስተማረን ነው ያስተማርን ያለ ነው ከእርሱ እየተማርን ነው እንደ ተማሪ እንደ ተማሪ እውነት ለመናገር መማር ብቻ ሳይሆን የሚማር ልብ ኖሮን መማር ደግሞ ሌላ ትርፍ ነው መማር ብቻ አለ ላለመለወጥ መማር አለ ላለመቀየር መማር አለ ላለማደግ መማር አለ ቁጥር ለመሙላት መማር አለ ስም ሲጠራ ቴንዳስ ለማሟላት መማር አለ ግን ለለውጥ መማር ለመታዘዝ መማር የታዘዙትን በህይወት ለመተግበር መማር ደግሞ እሱ ትርፋማ ነው ቤላ ክፍል ኢየሱስ እንደዚህ አለ ኢየሱስ ጌታና አምላክ የምንለው በስጋ ወራት ያስተማረውና የተናገረው ከአብ በትእዛዝ የተቀበለው ከሆነ እኛስ ጌታን ከጌታ ምን እንማራለን በእርግጥ ተናገሩ የተባልነው ነው እየተናገርን ያለ ነው በሉ ያለን ነው እያልን ያለ ነው ስሩ ያለን ነው እየሰርዳን ያለ ነው ታዘን ማለት ነው ወይንስ ጌታን ልናርመው እንፈልጋለን ልናስተካክለው ፈልገን በራሳችን መንገድ ነው እያስተማርን እያደረግን ያለ ነው ማንም ቢሆን በመታዘዝ ውስጥ እግዚአብሔርን ሊያገለግል ሊያመልክ ይገባል ኢየሱስ ለመስቀል ሞት እንኳን የታዘዘ ሆነ ይለናል ይሄ በጣም አስደናቂ ነገር ነው ዕብራውያን ምራፍ አምስት ከሰባ እስከ ስምንት እርሱም በስጋው ወራት ከሞት ለሚያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን ያቀረበ እግዚአብሔርንም ስለ መፍራቱ ተሰማለት ምንም ልጅ ቢሆን ከተቀበሎ መከራ መታዘዝን ተማረ እኛም ከእግዚአብሔር ከክርስቶስ ኢየሱስ መታዘዝን መማር አለብን መታዘዝን መማር አለብን መታዘዝን ሽብሻ ማለት ተግባር ነው መውረድን ዝቅ ማለትን ዋጋ ለመክፈር ራስን ማዘያትን ይጠይቃል መታዘዝ እሺ ብለን የማናደርጋቸው ብዙ ነገሮች አሉ ለምሳሌ በጉባኤ ውስጥ ዛሬ ቃል ግቡ ተብለን ቃል እንገባና ልክ ከጉባኤ ስንወጣ እንረሳለን ጉባኤ ውስጥ ቃል እንገባለን እንወጣና እንረሳለን በተለያየ ርዕስ ላይ በእግዚአብሔር ፊት እግዚአብሔር ሲናገረን ሲያስተምረን በአገልጋዮቹ በመንፈስ በኩል ሲናገረን ቆመን እንሳ እንገባለን ቆመን ቃል እንገባለን ቃኪዳን እንገባለን ድምፅ እናሰማን እናገርና ከወጣም በኋላ ግን በመታዘዝ አንገለጥም የመጀመሪያውን ነገር ስናደርግ እናያለን ስለዚህ ክርስቶስ እንድንማር የሚፈልገው ይህን ነው ከእርሱ ፍጹም መታዘዝን ምክንያት አልባ መታዘዝን አመጽ ምን ጊዜም ቢሆን አለመታዘዝ ምን ጊዜም ቢሆን በእግዚአብሔር ዘንድ ምክንያታዊነት የለውም በእግዚአብሔር ዘንድ ተቀባይነት የለውም እግዚአብሔር ባለመታዘዛችን ቅድም ብየዋለው ችግር የለውም አይለንም ሁል ጊዜ በፍጹም መታዘዝ ልናመልከው በፍጹም መታዘዝ ልናገለግለው በፍጹም መታዘዝ ልንከተለው ይገባናል በፍጹም መታዘዝ ላለመታዘዝ አሁን እላችኋለው ቅዱሳን እኔም ከእናንተ ጋር እማራለሁ ይህንን ትምህርት ላለመታዘዝ ለአመዝ የምናቀርበው ምክንያት ምክንያት መሆን አይችልም ፈቃዱን ላለማድረግ በሐሳቡ ላለመጓት በክርስቶስ የነበረ ይህ በእናንተ ይወት እንደተባለው በእኛ ዘንድ እንዳይሆን በመከልከል በምንም አይነት መልኩ እግዚአብሔርን እሺ ማስባል አንችልም እሺ ማስባል አንችልም በመታዘዝ ውስጥ ያለውን በረከትና ባለመታዘዝ ያለውን እርግማን ከዚ ዛግን መጽሐፍ ምራፍ 28 ማየት ይቻላል እሺ ብትሉ ብትታዘዙ ቃሉን በህገ መሰረት ብትሄዱ ብትከተሉን ይሄ ሁሉ በረከት ያገኛችኋል ባለመታዘዝ ደግሞ እዛው ክፍል ውስጥ እርግማን ያገኘናል ይላል መጽሐፉ ኢሳይያስም እሺ ብትሉ ብትታዘዙ በረከትን ታገኛላችሁ ብታምፁ ደግሞ ሰይፍ ይበላችኋል የሚል ይነግረናል እናጠቃለሁ ማቴዎስ ወንጌ ምዕራፍ 28 19 እስከ ኢየሱስም ቀረበና እንዲህ ብሎ ተናገራቸው ስልጣን ሁሉ በሰማይና በምድር ተሰጠኝ እንግዲህ ሂዱና አዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እነሆ እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ ምን ያህል ለተልኮ የሰጠን ትእዛዝ እየተገበርን ያለ ነው በዚህ ጨርሳለሁ ምን ያህል ለተልኮ የሰጠን ትእዛዝ ያዘዘንን እየተገበርን ነው ወይ ያዘዘንን እንደ ተማሪ በመታዘዝ እየተገበርን ነው ወይ ያዘዘንን እንደ ተማሪ ወደ ፍጻሜ በማምጣት እየተገበርን ነው ወይ ከተልኮ አንጻር ምን ያህል ለወንጌል ታዘናል ሰዎች በክርስቶስ ኢየሱስ በማመን የዛለም ህይወት እንዲያገኙና መንግስቱን እንዲወርሱ ደቀ መዝሙር እንዲሆኑ ልንከፍል የሚገባንን ዋጋ በመክፈል ማድረግ የሚገባንን ለማድረግ ምን ያህል ታዘናል ምን ያህል ታዘናል ይሄ ቤተ ክርስቲያንም ያንዳንዱን ጉለሰብ አገልጋዮችን ሁሉ የሚያካትት ነው ዳዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው መጀመሪያ እኛ መታዘዝ አለብን ታዘዝነው ነገር ቀጥሎ ደግሞ ሌሎች እንዲፈጽሙት ማስተማር አለብን ከእኛ ይጀምራል ሌሎቹ ማስተማር የሚችሉት እኛ ታዘን ካደረግነው ባህላ ነው እንግዲህ እሱ ስካለን ፍጻሜ ከኛ ጋር ነው ያለው አብሮ ያለው ማታለል አንችልም ጌታ እየፈጸምን ነው እንደ ቅድሙ እንደ ሳኦል አይቻልም ማታለል ታዘን እየፈጸምን ነው ወይ ተልኮውን እየተወጣን ነው ወይ ወንጌልን ለፍጥረት እየሰበክን ነው ወይ ያመኑትን ደቀ መዝሙር እያደግን ነው ወይ እርሱ ባዘዝን መሰረት ባዘዘን መሰረት ተቀብለን እሺ አዎ ብለን ተግባራዊ እያደረግን ነው ወይ ስለዚህ መታዘዛችን በዚህ ማቅጣጫ ይለካል ኢየሱስም አለ እኔ የአባቴን ትእዛዝ እንደጠበቁ በፍቅሩም እንደምኖር ትእዛዜን ብጠብቁ በፍቅሬ ትኖራላችሁ ዮሐንስ 15 ቁጥር 10 በክርስቶስ ፍቅር ውስጥ ለመኖር የክርስቶስ ትእዛዝ መጠበቅ አማራጭ የለውም በክርስቶስ ፍቅር ውስጥ ለመኖር በክርስቶስ ፍቅር ውስጥ ለመሰንበት የእግዚአብሔርን ትእዛዝ መጠበቅ ግድ ነው እንዲህ ላደግመዋለሁ እኔ የአባቴን ትዛዝ እንደጠበቁ ከእኔ የተማሩ ነው እኔ የአባት ትእዛዝ እንደጠበቁ በፍቅሩም እንደምኖር እናንተ በፍቅሬ የምትኖሩት ትዛዜን ስጠብቁ ነው ትዛዜን ብጠብቁ በፍቅሬ ትኖራላችሁ ጌታ እንወደዋለን እንላለን እወድሃለው የኔ ጌታ ወድሃለው የኔ አምላክ እንለዋለን የሞት ክልኛ ዳጌ መድኃኒቴ ወድሃለው እንላለን ትዛዙን እንጠብቅ አንዱ መገለጫ ነው አንዱ መገለጫ እርሱ ነው የፍቅራችን መገለጫ ትእዛዙን መጠበቅ ነው እንደምንወደው ከመዘመራችን በፊት ቃል ሳናወጣ በፊት ተግባራዊ መታዘዝን እግዚአብሔር ከኛ ይፈልጋል ባለመታዘዝና በመታዘዝ ውስጥ ያለውን በረከት ያለውን ፍሬ ዕብራውያን ምዕራፍ አራት ቁጥር ስድስት እስከ 1 አንድ ማንበብ ስላላችሁ በአመፃቸው ምክንያት ባለመታዘዝ ከነሃን እንዳልገቡ እንዲውልባችሁን እልህኛ ታድርጉ ይላል ይህና እናንተ አዲስ ክርስቲያን እንደ አዲስ ኪዳን ክርስቲያን በመታዘዝ በፍቅሩ ውስጥ መኖር እንድንችል በመታዘዝ የተሰጠን የወንጌል አደራ መፈጸም እንድንችል በመታዘዝ ለሚጠፉት ህይወትና ብርሃን መሆን እንድንችል ጨውና ብርሃን መሆን እንድንችል እግዚአብሔር ይርዳን ምክንያታችንን ምክንያት አድርጎ የሚቀበልበት ምንም ምክንያት የለውም እግዚአብሔር ምክንያት አልባ ትእዛዝ ነው በፈጸም የአማራጭ ጉዳይ ሳይሆን የክርስትና ህይወት መገለጫ ነው ስለዚህ ይህንን ሀሳብ በዚህ ናበቃለን ከጌታ የምንማረው መታዘዝ ነው ፍጹም መታዘዝን ሞት ድረስ ለመሄድ መታዘዝን የተማረውን ብቻ ለማስተማር መታዘዝን አድርግ የተባለውን ለማድረግ መታዘዝን ከጌታ እንማራለን ከዚህ ተቃራኒ ከሄድን ከእርሱ ትምህርት ተቃራኒ ከሄድን እየታዘዝን አይደለምና ጥንቃቄ ማድረግ ያስፈልጋል አመፅ ዋጋ ያስከፍላል አለመታዘዝ ዋጋ ያስከፍላል በትእዛዝ ተቃራኒ መሄድ ዋጋ ያስከፍላል በፍቅሩ ለመኖር ጌታ መታዘዝ ያስፈልጋል ከዚሁ ጋር አያይዘን ሌላኛው የምናየው የትምህርታችን ሀሳብ ከጌታ የምንማረው ምንድነው ፍቅር ነው አራተኛው ፍቅር ነው ፍቅር ሌላኛው ተዳሮት ነው በሕይወታችን መተግበርና መኖር ከሚገዳደረን አንዱ ፍቅር ነው በተለይም በዚህ ዘመን ከብዙ ምክንያቶች ጋር ከብዙ ምክንያቶቻችን ጋር ተያይዞ ምናልባትም በዚህ ሚዲያ መግለጥ ከማንሳቸው ብዙ ምክንያቶች ተያይዞ ፍቅር የሚባለው ክርስቲያናዊ እሴት ክርስቲያናዊ መገለጫ በኛ ህይወት በአማኞች ህይወት ተግባራዊ መሆን አቅቶት ተግዳሮት ሆኖብናል ፍቅርን ከማን የምንማረው የፍቅር ትርጉም ምንድን ነው ፍቅር ምን ተብሎ ነው የሚተረጎመው የሚብራራው ምን ተብሎ ነው ስለ ፍቅር ብዙ መጽሐፍ አንብበል ሊሆን ይችላል ስለ ብዙ ሙዚቃዎች ተዘምትሆ ይችላል ተዘፍኖ ይችላል ተዘምሮ ይችላል ስለ ፍቅር ግጥሞች ተጽፈዋል ብዙ ነገር ድራማዎች አሉ ፊልሞች አሉ ስለ ፍቅር ግን ኢየሱስ ክርስቶስ የገለጠልንን ያህል ፍቅር የሚገልጥ አቅም ያለው አንድም ሰው ሰራሽ ፍቅር የለም አንድም ሰው ሰራሽ የፍቅር ትርጉም የለም አንድም ደራሲ ጽፎ የሚገልጠው የፍቅር ማብራሪያ የለም ኢየሱስ ክርስቶስ የገለጠልንን አይነት ፍቅር እሱም ፍቅር ነው ከጌታ እንድንማረው መጽሐፍ ቅዱስ የሚያስተምረን ከጌታ እንድንማረው በአንደኛ ዮሐንስ ምራፍ ሶስት ላይ ብዙ ሀሳቦች እናነሳለን በዚህ ጉዳይ ላይ አንደኛ ዮሐንስ ምራፍ ሶስት ላይ በፍቅር ምክንያት በፍቅር ምክንያት የእግዚአብሔር ልጆች መሆናችንና የዳብሎስ ልጆች መሆናችን ይለያል ይለያል እንግዲህ እኛ ማንን እኛ ማንን የማን ልጆች ነን በአጭር ቃል በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ሆንናል በእምነት የእግዚአብሔር ልጆች ሆናል ዮሐንስ ደግሞ የሚነግረን በእምነት የእግዚአብሔር ልጆች መሆናችን በፍቅር ካልተገለጠ ካልተገለጠ ጥላቻ የዲያብሎስዎች መገለጫ ነው አለመዋደድ የዲያብሎስዎች መገለጫ ነው ስለዚህ እናንተ በክርስቶስ በማመን የእግዚአብሔር ልጆች እንደሆነ ታስባላችሁ አንደኛው የእግዚአብሔር ልጆች መገለጫ ደግሞ ፍቅር ነው ይለናል እንዲህ ሲል የእግዚአብሔር ልጆች መሆናችሁ የመሆናችን እና የዲያብሎስ ልጆች የመሆናችን መለያ ወይም መገለጫ ፍቅር ነው ይለናል ለምሳሌ አንደኛ ዮሐንስ ምዕራፍ ሶስት ቁጥር 10 ላይ እንዲህ ወንድሙን የማይወድ ከእግዚአብሔር አይደለም ይላል ይህን እውነት ቤትኛው ቤትኛው ማስተምሮ መቀልበስ አንችልም መጽሐፍ ቅዱስ የነገረን እውነት ስለሆነ ምዕራፍ 3 ቁጥር 10 ጀምሮ እንደዚህ ነው የሚላል የእግዚአብሔር ልጆችና የዳብሎስ ልጆች በዚህ የተገለጡ ናቸው ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም እንግዲህ አሁን ቁጭ ባለበት ፍቅራችንን እንመዝን የዲያብሎስ ልጆች ስለመሆናችንና የእግዚአብሔር ልጆች ስለመሆናችን የትኛውም አገልጋይ ሊነግረን አያስፈልግም መጽሐፍ ቅዱስ እንዲህ ይለናል የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ተገልጠዋል በዚህ ይታወቃሉ መለያቸው ይሄ ነው መታወቂያቸው ይሄ ነው ጽድቅን የማያደርግና ወንድሙን የማይወድሉ ከእግዚአብሔር አይደለም እንግዲህ እያለን ያለው በክርስቶስ ያገኘነውን የእግዚአብሔር ልጅነት የእግዚአብሔር ነን ብለን የምንፎክረውንም ፉከራ ወንድማችንን በመጥላታችን ምክንያት ልናጣው ነው ወይ የሚል ጥያቄ ያደርገናል በክርስቶስ ሞትና ትንሴ ያገኘነውን የእግዚአብሔር ልጅነት የእግዚአብሔር የመሆን እድል በእግዚአብሔር ልጅነት ውስጥ ያገኘነውን በረከት ፍቅርን ባለመኖርና ወንድማችንን በመጥላታችን ጋር ልናጣው ነው ወይ የሚል ጥያቄ እንድናስነሳ ያደርገናል ዮሐንስ በመልክቱ ላይ ቁጥር 14 ላይ እንደዚህ ይለላል እኛ ወንድሞችን የምንወድ ስለሆነም ከሞት ወደ ህይወት እንደተሻገረን እናውቃለን ስለአመንን አይልም ዮሐንስ ክርስቶስን ስለመንን አይልም እዚህ ጋር በክርስቶስ ማመኑ ውስጥ ወንድሞችን ስለምንወድ ወንድሞችንና እህቶችን ስለምንወድ ኔል ጨምርበት እህቶች የሚለውን ስለምንወድድ ከሞት ወደ ህይወት እንደተሻገርን እናውቃለን ምን ማለት ነው ማተበ አማርኛ ወንድሞችን የማንወድ ከሆነ እህቶችን የማንወድ ከሆነ ከሞት ወደ ህይወት አልተሸገርንም ማለት ነው ወንድሙን የማይወድ በሞት ይኖራልና አራት ነጥብ ወንድሙን የማይወድ በሞት ውስጥ ይኖራል ቅዱሳን መፈክራችን ሊለወጥ ነው ከክርስቶስ የምንማረው ፍቅር ከሆነ በማመኑ ውስጥ በማመን ብቻ ቆመን ከሆነ ያለ ነው ፍቅር የሚባል ሌላ ደግሞ የክርስትና ህይወት መገለጫ አለ የመዳናችን መገለጫ የእግዚአብሔር የመሆናችን መገለጫ ወንድሞቻችንን መውደዳችን የእግዚአብሔር የሆነውን ህይወት የመካፈላችን መገለጫ እንደሆነ እንመለከታለን መሰረዝ አንችልም ይህንን ቃል ማረምም አንችልም ይህንን ቃል መጽሐፍ ውስጥ የምንቀበል ከሆነ ይሄን ውለት መቀበል አለብን ከፍ አድርጌ ያላንብበው እንደገና እኛ ወንድሞችን የምንወድ ስለሆንን ስለሆንን ከሞት ወደ ህይወት እንደተሻገርን እናውቃለን ከሞት ወደ ህይወት እንደተሻገርን መገለጫው ምንድን ነው የሚለን በክርስቶስ በማመን ውስጥ ወንድሞቻችን መወደዳችን ወንድሙን የማይወድ በሞት ይኖራልና በጣም ከባድ ነው ወንድሙን የማይወድ በሞት ይኖራል ይለንና ቁጥር ላይ ወንድሙን የሚጠላ ነፍሰ ገዳይ ነው ይለናል ይህ ነገር እየከረረ ያለው ከክርስቶስ የምንማረው ፍቅር በሕይወታችን ካልተገበር ነው ጉዳዩ እየከረረን ያለው እየጠበቀብን ያለው ክርስትና ቀላል የሆነ ልምምድ ሳይሆን በተግባር የሚገለጥ በህይወት የሚገለጥ በመመላለስ የሚገለጥ ማንነት እንደሆነ እየነገረን ነው ያለው ወንድሙን የሚጠላ ነፍሰ ገዳይ ነፍሰ ገዳይ የሆነ ሁሉ የዘላለም ህይወት በእርሱ እንዳይኖር ታውቃላችሁ ቅዱሳን ልጠይቃችሁ ፍቅራችሁ ሲመዘን አሁን ፍቅራችሁን ስትመዝኑ ለየትኛውም አይነት ሰው ስትመዝኑ የዘላለም ወት ወይም ህይወት እንዳላችሁ የምታረጋግጡበት ደስታ ይሰማችኋል ከእግዚአብሔር ጋር የመሆናችሁ ማረጋገጫ ፍቅር ከሆነ ፍቅራችንን አሁን እንለካ እውነት አሁን በዚህን ሰዓት ከእግዚአብሔር ጋር የመሆናችን ማረጋገጫ የሆነ ፍቅር አለ በውስጣችን ነፍሰ ገዳይ ላለመሆናችን እርግጠኞችነን ወንድማችንን ላለመጥላታችንና ነፍሰ ገዳይ ላለመሆናችን እርግጠኞችነን ከሆንን በእምነት የጀመርነው ክርስትና ወይም ህይወት ወንድምን በመጥላት ነፍሰ ገዳይ ይሆነናል ነፍሰ ገዳይ ደግሞ ከሆነን ደግሞ ቃሉ እንደነገረን መንግስቱን አንወርስም ይለናል ነፍሰ ገዳይ ደግሞ እግዚአብሔር መንግስት አይወርስም ቁጥር 15 ወንድሙን የሚጠላ ነፍሰ ገዳይ ነው ነፍሰ ገዳይ የሆነ ሁሉ የዘላለም ህይወት በእርሱ እንዳይኖር ታውቃለ ታውቃላችሁ ነው ወቋደለም ታውቃላችሁ በቃ አሁን አውቃን ነው ክርስቶስ ያስተማረን ፍቅር ነው በፍቅር መኖር ማንችል ከሆነ በጥላቻ ተሞልተን የምንኖር ከሆነ እርሱ ነፍሰ ገዳይነት ነው ነፍሰ ገዳይ ደግሞ በእምነቱ ብቻ አይደን ማለት ነው ያቱም ፍቅር የሚባለው መንፈሳዊ ነገር ወንድምን በመጥላት ውስጥ አይገለጥም በመውደድ ውስጥ እንጂ ስለዚህ ለእኔም ዛሬ ለእናንተም ትልቅ መልእክት ማስተላለፍ የምፈልገው በየትኛውም ሁኔታ ውስጥ እንሆን በምንም አይነት ህይወት ውስጥ እንሆን በምንም አይነት መበደል ውስጥ እንለፍ ጥላቻ በውስጣችን ካለ እግዚአብሔር ከእኛ ጋር እንዳልሆነ እጠኞች እንሆን ከእግዚአብሔር አይደለንም ጥላቻ ከእግዚአብሔር ጋር እብረት እንድናደረግ አያደርገንም ጥላቻ ከእግዚአብሔር ጋር እንድንሆን አያደርገንም ጥንቃቄ ያስፈልጋል ጥንቃቄ ያስፈልጋል ከኢየሱስ ተማር ነው ነፍሰ ገዳይነትን ሳይሆን ነፍስን ስለ አሳልፎ መስጠትን ነው ከክርስቶስ የተማር ነው ለጻድቃን መሞትን ሳይሆን ለበደሉን ለአጠተኞች ራስን መስጠትን ነው ከክርስቶስ የምንማረው የምንማረው እንከን አልባ ፍቅርን ነው ከክርስቶስ የምንማረው እንካ ለንካ እከከኝ ልከክል ያለሆነ ፍቅር ነው ከክርስቶስ የምንማረው ገደቤለሽ ፍቅርን ነው ከክርስቶስ የምንማረው የሚወዱንን የመውደድ ሳይሆን እየጠሉን መውደድን ነው እየገፉን መውደድን ነው እያልኳችሁ ያለሁት እግዚአብሔር ቃል ከክርስቶስ የተማርነውን ፍቅር ነው ልኖረው የሚገባንን ፍቅር ነው ልንተገብረው የሚገባንን ፍቅር ነው ልኖርበት የሚገባንን ፍቅር ነው እኛም ከእርሱ የተማርነውን ፍቅር መኖርና ለሌሎች ነፍሳችንን እስከ መስጠት ልንዋደድ ይገባል ቁጥር 16 ላይ እርሱ ስለ እኛ አሳልፎ አሳልፈው ሰጥቷልና በዚህ ፍቅርን አውቀናል ባነበብነ መጽሐፍ ባየናቸው ፊልሞች ባየናቸው ድራማዎች በተለያየ ነገር ያለም ያወቅነው ፍቅርን ያወቅ ነው እኛ ፍቅርን ያወቅነው ቁጥር 16 እርሱ ስለ እኛ ነፍሱን አሳልፎ በመስጠቱ ነው በዚህ ያወቅነውን ፍቅር ተግባራዊ ማድረግ ከኔና ከናንተ የሚጠበቅ እውነት ነው እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል አይቀለበስ እውነት አይሻርም ውነት አይታረምም ይሁነት አይተካከልም እውነት በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ካመንን ይህንንም አምነን መቀበል ይጠበቅብናል ክርስቶስ ስለ ሞተ የሚለውን ካመንን ከተቀበልን ኃጢአተኛ ሆነን አምነን ንሳ ገብተን እንደ ዳንን ካመንን ይህንንም አመን አለብን ፍቅር ለወንድም ራስን መስጠት ነው ከክርስቶስ የምንማረው ፍቅር ነፍስን ለወንድም መስጠት ነው ራስን ለወንድም መስጠት ነው አናርመውም አናስተካክለውም አናሻሽለውም የማይሻሻል የማይታረም የማይቀየር እውነት ነው ፍቅር የሌለው እግዚአብሔር ናቅም እግዚአብሔር ፍቅር ነውና ቅዱሳን መንፈስ ቅዱስ የሚጠይቀን ይህንን ነው ይቅር መባባል ስንነጋገር በፍቅር ካልሆነ ዋጋ የለውም ስለመታዘዝ ስንነጋገር በፍቅር ካልሆነ ዋጋ የለውም ስለ ፍቅር ስንነጋገር ራስን እስከ መርጸት ካልሆነ ዋጋ የለውም የፍቅር ልካችን አስተማሪያችን ኢየሱስ ክርስቶስ ነው አዋላት አይደሉም ነቢያት አይደሉም የዘመኑ አገልጋዮች እኛም አይደለንም መንፈስ ቅዱስ እየነገረን ያለው የፍቅር አስተማሪ ኢየሱስ ክርስቶስ ነው ነፍሱም ስለ በመስጠት የገለጠልን ኢየሱስ ክርስቶስ ነው ስለዚህ ቁጥር ሰባት ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶው ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዲኖር በእርሱ እንዴት ይኖራል አሁን ደግሞ ከራስን ስለ ወንድም ከመስጠት አወረደውና አጠገቡ ላለው ለተራበ ለድሃ ለተቸገረ እግዚአብሔር ከባረከው በፍቅር ያልሰጠ ያራራለት በዚህ ሰው ህይወት ውስጥ የእግዚአብሔር ፍቅር እንዴት ይኖራል እንዴት ይገለጣል ይለናል ዮሐንስ ቀላል ነው የተጠየቅነው ነገር ቅድም ነፍስ እስከ መስጠት ብሎን ነበር አሁን ደግሞ አቀለለውና ለወንድም ለእህት ለተቸገረ ላጣ መቆረስን ከእግዚአብሔር ፍቅር ጋር ያገናኘዋል መቆረስን የሀብት ጉዳይ አይደለም በፍቅር የሆነ መቆረስ በፍቅር የሆነ መተሳሰብ በፍቅር የሆነ መረዳዳትን ደግሞ ዮሐንስ የእግዚአብሔር የፍቅር መለካ አድርጎ ይነግረናል ልጆች ወይ በስራና በእውነት እንጂ በቃልና በአንደበት እንዋደድ በስራና በእውነት በተግባር ማለት በስራ ማለት በተግባር በሚታይ በሚጨበጥ በሚዳሰስ እውነት በሌላው ሰው ውስጥ ተጽዕኖ በሚፈጥር መልካም በሚፈጥር እውነት እንዋደድ እንጂ በአንድ በት ብቻ ሊሆን አይገባም አንዳንዴ ገብቶንም ሳይገባንም እንዲ እንላለን በጌታ ፍቅር እወዳቸዋለሁ በጌታ ፍቅር እወዳቸዋለሁ ማለት ራሴን ስለ ፍቅር ለእናንተ እሰዋለሁ ማለት ነው በጌታ ፍቅር ማለት ራሴን ስለ እናንተ ወድጄና ፈቅድጄ እስከ መስጠት ድረስ እስከ መስቀል ድረስ እስከ ሞድ ድረስ ለመሰዋት እወዳቸዋለሁ ማለት ነው በጌታ ፍቅር ካልን የጌታ ፍቅር ልኩ ልኩ ማገልገል አይደለም የጌታ ፍቅር ልኩ ለኮንፍራንስ አገልግሎት ለተለያየ አገልግሎት ክፍል ሀገር መሄድ መዋጋ መክፈል መራብ መጠማት አለም ፍቅር ልኩ ራስን ስለሌላው መስጠት ነው ስለዚህ በጌታ ፍቅር እወድሃለሁ በጌታ ፍቅር እወድሻለሁ በጌታ ፍቅር እወዳችኋለሁ ስንባባል ይህ ትርጉሙ ክርስቶስ ስለ እኛ እንደሞተ ልክ በዚህ ቃል እንዳነበብ ነው እኔ ስለ እናንተ ራሴን እስከ መስጠት እስከምሞት ድረስ ነፍሴን እስከ መስጠት እወዳችኋለሁ ማለት እንደሆነ በትክክል ልንረዳ ይገባል በአንድ ብቻ መሆን የለበትም ዮሐንስ እንደሚለን በቃል ብቻ መሆን የለበት በአንደበት ብቻ መሆን የለበትም በተግባር ይገለጣል ዛሬ በዚህ ሰዓት የምላችሁ አንድ ር ቢኖኝ የምንወዳቸው ሰዎች ነፍሳችንን ከመጠየቃቸው በፊት ባለን ነገር እንድንደግፋቸው እንድንረዳቸው አብረናቸው እንድንቆም ይፈልጋለሁ ይህንን ሀሳብ እንደ ቃሉ መኖር እንድንችል መንፈስ ቅዱስ ይርዳል ቃሉን እግዚአብሔር ይባርክልን ይሄ የፍቅር ጉዳይ የመታዘዝ ጉዳይ ፍሬው በረከቱ የሚትረፈረፍ የሚወስ የሚፈስ ለብዙዎችም በረከት የሚሆን ስለሆነ በዚህ ከክርስቶስ ልንማር በሚገባ የመታዘዝ ህይወት የፍቅር ህይወት በመኖር መባረክ እና ለበረከት መሆን ይሆንልን እግዚአብሔር የሰማነውን ይባርክልን ጌታ ቢፈቅድ ቀጣዩን ክፍል እንመለከታለን